እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን በጣም የሚያምር ምግብ አብረን እንሰራለን። ምንም ነገር የለውም፣ የጾም ነው፣ ድንች ነው። ግን እንደዚህ የሚያምር አድርገን አብረን እንሰራለን። አዲስ የሆናችሁ ዛሬ ስትመጡ ወደኔ ቻናል ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ። በጣም ብዙ ሰዎች አይደርሰንም ጠፋሽ ምናምን ትሉኛላችሁ። እንደማይደርሳችሁ ያው እያወቅኩ ነው አውቃለሁ። ማለት ኖቲፊኬሽን የማይደርሳችሁ ኮምፒውተሬ ላይ ያሳየኛል። ብዙ ሰዎች ሰብስክራይብ አድርጋችሁ የደወሉን ምልክት አልተጫናችሁም። የደወሉን ምልክት ካልተጫናችሁ ሁሉም የሚሰራው ቪዲዮ አይደርሳችሁም። ምክንያቱ ያ ነው። ከዛ ደግሞ የደወሉን ምልክት ተጭናችሁም ኦል የሚላለው ኦል የሚለውን መጫን አትርሱ። አሁን አብራችሁን ቆዩ። ይሄንን የሚጣፍጥ በጣም ቆንጆ ጤነኛ ምግብ አብረን እንሰራለን። እሺ፣ አሁን ለምንሰራው ቆንጆ የድንች ከሩዝ ጋር ከሰላጣ ጋር መብላት የምንችለውን ድንቹን ነው ማሳያችሁ። ድንቾች እዚህ ጋር ጥብ አድርጌ ቆንጆ ድንች አስቀምጫለሁ። እዚህ ጋር በርበሬ፣ ከሙን፣ ቁንዶ በርበሬና ጨው አለኝ። ጨው ግማሽ ማንኪያ ነው። እነዚህ በጣም ቁንጥር የምንላቸው ናቸው ሁለቱ። እዚህም ጋር በርበሬ ትንሽ አለ። እንደ ድንቻችሁ መጠንና ቅመሙ መጠን ሲበዛ በጣም የሚወድ ሰው አለ። ይሄን መገመት ቀላል ነው ለራሳችሁ። ዘይት አለኝ አንድ ድንቹን መጀመሪያ ከቅመሙ ጋር የምንቀላቅልበት የወይራ ዘይት እጠቀማለሁ። ይሄንን እንጠብስበት ደግሞ ይሄንን እጠቀማለሁ። ሁለት አይነት ዘይት ያስፈልገናል። እሺ፣ እዚህ ጋር እንደምታዩት አሁን ድንቹ አንዳንድ ቦታ ላይ ጠቆር ያለውን ብቻ ልጠዋለሁ። ጠቅላላ መላጥ እንችላለን እንደ ፍላጎታችሁ። ያው ድንች ጥቅም አለው ስለሚባል መጀመሪያ በደንብ ልጫለሁኝ። በደንብ አጥቤያለሁ። ለዛ ነው መክተፊያዬ ላይ የምልጠው እና ደስ የማይለኝም ቦታ እንደዚህ ልጠዋለሁ ማለት ነው። አሁን ድንቻችንን እንደዚህ ከላጥን በኋላ ጠቅላላ መላጥም ይቻላል። በጣም ሳናወፍር በቀላሉ እንዲበስልልን ማለት ነው። አሁን የከተፍነውን ድንች እንደዚህ የምንቀመምበት እቃ ላይ እናደርጋለን። እዚህ አድርገን ቅመሞቻችንን እንደነገርኳችሁ የምትወዱትን ቅመምና በዛ ያለ ቅመምም የምትወዱ ከሆነ ትጨምሩበታላችሁ። አሁን መጀመሪያ ላይ የኦሊቭ ኦይሉን ነው የምጨምረው፣ ኤክስትራ ቨርጂኑን ማለት ነው። እንደዚህ አድርጌ በደንብ አድርጌ ቅመሙን እቀላቅለዋለሁ። ያነሰ ከመሰለን መጨመር እንችላለን። አሁን ስቀላቅለው እኔም ያነሰ ከመሰለኝ እጨምርበታለሁ ማለት ነው። ያው እንደምታዩት በደንብ አድርጌ ቀላቀልኩት። እያንዳንዱ ስለሚጣበቁ ክቦቹ በእጃችን ግላቭም አድርጋችሁ ቢሆን ካልፈለጋችሁ በእጅ መንካት በደንብ መለያየት ያስፈልጋል። አሁን ዘይት እዚህ ላይ እንዳያርብን ትንሽ ዘይት በኋላ እንደፋዋለን። የሚደፋ ነው። እንደዚህ ትንሽ ይፈልጋል። በዛ ያለ ዘይት በደንብ ትንሽ እናግለዋለን። አሁን እንዳያችሁት መጥበሻዬን ቀይሬያለሁ። ስከትፈው ከከተፍኩት በኋላ እንትን እንደሆነ ገባኝ ማለት ነው። ትንሽ በዛ ያለ፣ ስለዚህ ትንሽ ዘርጋ ያለ ከዛ ይደራርበዋለሁ እና እቃችንን መገመት ግድ ይላል ማለት ነው። አሁን እንደዚህ ይደረድራለሁ ማለት ነው። እንደዚህ አደራርበን ድርድር እናረግና እሳቱን እንዳልኳችሁ በጣም እንዳያርብን ቀነስ አድርገን እናበስለዋለን ማለት ነው።
ያው እንደምታዩት ትንሽ ጠበስ አድርጌ አወጣሁት ማለት ነው። ማለት በእንፋሎቱ በደንብ ከድን አድርጌው እንዳያችሁት። ከዛ ነጭ ዱቄት ትንሽ እንደዚህ እንጨምርበታለን። አሁን ሁለተኛው ላይ ስናረግ እንዲያያዝልን ማለት ነው። በደንብ እንደዚህ ቀላቅለውና እንደ ቅድሙ መልሼ አስቀምጠዋለሁ ማለት ነው። አሁን ከስር ትንሽ እንዳበሰልነው ይያያዝልናል። በስሏል። መሃል ላይ የነበረውን መጀመሪያም ዱቄቱን ቀላቅለን ማስገባት እንችላለን፣ ግን በደንብ መሃል ላይ ያለው ምንም እንዲበስል ካበሰልነው በኋላ አውጥቶ እንደዚህ ማድረግ ይሻላል ብዬ አስቤ ነው። አሁን ትንሽ አይተነው ዱቄቱ ያቀላቅልልናል፣ እንገለብጠዋለን ማለት ነው። አሁን ይበቃዋል ብዬ ሳስብ እዚህ ጋር እንደዚህ ዘርጋ ያለ ሳህን አለኝ። እሱን እናደርጋለን። እንዳያቃጥለን ያው መጠንቀቅ አለብን። እዚህ ጋር ሌላ ሳህን አለኝ። ዘይቱን እንደዚህ እናወጣዋለን ማለት ነው። ያው እንደምታዩት እንደዚህ ሲሆንልን መልሼ ይሄን ዘይቱን እጨምረዋለሁ። ለምን አልጨረስንም? እጨምረውና ሸርተት አድርገን እዚህ ጋር በግልባጩ ደግሞ እንዲያያዝና እንዲደርቅ ደግሞ በዛኛው በኩል እናበስለዋለን ማለት ነው። ትንሽ ነው በቃ የሚበስለው። ከዚህ በኋላ ብዙ አልቀረንም። እሳቴን ቀንሻለሁ። አሁን እናጸዳዳለን። ይሄ አሁን እሳታችንን እናጠፋለን። የቅድሙን ሳህን መልሰን አሁንም ተጠንቅቀን ዘይቱን ያው እንደዚህ ይሄንን ይመስላል። በጣም ቆንጆ። አሁን እናቀርባለን ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰርታችሁ ሞክሩት። በጣም ቆንጆ የሚጣፍጥ ነው። ያው ሩዝ ማባያ እንደዚህ ሳላድ ምናምን ያስፈልገዋል። ያው እንደምታዩት በጣም ቆንጆ ነው። መልካም ጊዜ። ቻው ባይ